እንደዚህ ጫካ ምናምን ሳይ በሀዚያው አትክልት ምናምን ሳይ ምን ትዝ እንደሚለኝ ታውቃላችሁ? ድሮ የቃቃ ባሌ ማለት ነው፣ ከብት ስንጠበቅ በጎች ጭቃ እያቦካን ጀበና እየሰጋን ስኒ እየሰጋን ቡና እያፈላን የእንጀራ ይሄ ደግሞ የሚመስለኝ ቅጠል በዚህ ወጥ እንሰራና እንጀራ ግን አሁን አለ። የአሁኖቹ በስልክ ነው የሚጫወቱት፣ ገጠርም ማለት ነው። እና እኔ ግን እንደዚህ አይነት ነገር ሳይ ትዝታ አለብኝ፣ እውነት ትዝታ አለብኝ። ታዲያ እኔ አሁን ምንድን ነው አሁን እዚህ ጋር ባህዘብ የተከሩት የልጅነቴና ትላላችሁ ከዛ ማለት ነው። አዎ ይሄ ደግሞ ማለት ነው እንትን ምንድን ነው ስሙ፣ ይሄ ምግብ በልተን ጠጥተን ተጫውተን ከጨረስን በኋላ ይህንን አንጥፈን ነው የምንተኘው። ያው በልጅነታችን ማለት ነው ጨዋታ ጫጫዋታ ስንጫወት እና እንደዚህ ቅጠር ሳይ ትዝ ይለኛል ያ ያሳለፍኩት ጊዜ ማለት ነው። አያምርም? እና የልጅነት ትዝታዎችን ሳይ ማለት ነው በቃ ከት ብዬ ስቃለሁ። እኔ ብቻ ነኝ ግን ራሴ በራሴ የምስቀው? ማርያም እድገኝነት እኮ ነው። ግን አንዳንዴ የሆነ ድሮ ያሳለፋችሁትን ነገር እያያችሁ ስትስቁ በቃ ወላልበ እኔ እንጃ እድገኝነት ነው። አንዳንዴ ሰዎችን ያው እኔ ስስቅ ከልቤ ነው። ለዛም ደግሞ ከልብ የሚያስቅ ነገር እፈልጋለሁ እና የሆነ ነገር ሳይ ከልቤ ነው የምስቀው። እንግዲህ በጠዋት አሁን ጠዋት ነው እንግዲህ እዚህ ጠዋት ነው። አዎ ጠዋት ነው አይደል? ስለዚህ በጠዋቱ እንደዚህ ፍግግ ብዬ የምስቀው። እስኪ ሰፈራችን ላስጎብኛችሁ ትላላችሁ። እና ውዶችዬ ትዝታ መጥፎ ነው፣ እውነት ትዝታ መጥፎ ነው። ትዝታ በሽታ ነው። ምን አለ ትዝታ ማለት ነው እንደው አይ ትዝታ ይህ ነው፣ እውነት ይህ ነው ትዝታ ባይ ነው እንደውማ። እና ይሄን ይመስላል።